ታዲያስ እንዴት ናችሁ? ቅዱስ ኤልያስ ነኝ ኮች በድወይ። በፊልሙ መጀመሪያ ላይ በፊንላንድ ውስጥ የተከሰተውን ክስተት ያሳያል። አሊያ የተባለች ልጃገረድ በጫካ ውስጥ ከብዙ ወንዶች ያመለጠች ነው። አሊያን ያሳደዱ ያሉት ወንዶች የራሷ የቤተሰብ አባላት ናቸው። ከዚያም ወደ ሃይቁ ዘላ ገባች። ነገር ግን ወንዶቹ ከመስጠሟ በፊት ሊይዟት ቻሉ። ከዚያ በኋላ ትዕይንቱ ወደ ባንክ እንቀሳቀሳል። ሬክስ የሚባል ሰው ለተወሰነ ዓላማ ወረፋ እየጠበቀ ነው። ለምን እዚያ እንዳለ እርግጠኛ አይደለም። ነገር ግን የሚወዳት ልጅ ማዲን ለማግኘት እዛ እንደተገኘ ግልጽ ነው። ሬክስ ያናገራት እያለ ቦታቸው በድንገት በዘራፊዎች ጥቃት ደረሰበት። ወዲያውኑም ዘራፊዎቹ የባንኩን የጥበቃ ሰራተኛ ገለውት ወደ ውስጥ ገቡ። በዚህም ምክንያት ቀደም ሲል የተረጋጋው ሁኔታ አሁን ውጥረት ውስጥ ገብቷል። ከዚያም ሬክስ በሴቷ ቦርሳ ውስጥ ያለውን ሽጉጥ ያስተውላል። ነገር ግን ሴትዮዋ ምንም ማድረግ አትችልም፣ ምክንያቱም በእንደዚህ አይነት አደገኛ ሁኔታ ውስጥ እርምጃ ለመውሰድ በጣም አደገኛ ነው። ዘራፊዎቹ ሁሉንም ሰው በሚያስፈራሩበት ጊዜ ሬክስ በድንገት ያልተለመደ ባህሪን ያሳያል። በችኮላ እርምጃ ላለመውሰድ ስሜቱን ለሚያዝ መሞከርም ጀመረ። ነገር ግን አንድ ያልተጠበቀ ነገር ተከሰተ። ሽጉጡን የያዘው የሴቷ ቦርሳ በድንገት ተጥሎ ሬክስ ጭላ ያረፈ። ከዚያ በኋላ ትዕይንቱ ወደ ፍርድ ቤት ይንቀሳቀሳል። ምን እንደተፈጠረ እርግጠኛ አይደለም። ነገር ግን ሬክስ ቀደም ሲል በባንክ ውስጥ ያሉትን ዘራፊዎች ሙሉ በሙሉ በመግደል በድንገት በዳኛው ተከሷል። ምንም እንኳን በዚያ ክስተት የብዙ ሰዎችን ሕይወት በማዳኑ እንደ ጀግና ቢቆጠርም፣ ነገር ግን አሁን የስምንት ዓመት እስራት ተፈርዶበታል። ከስምንት ዓመት በኋላ ከእስር ቤት የተፈታው ሬክስ የራሱ ምስል ያለበትን መጽሔት አየ። በጊዜው ከስምንት ዓመት በፊት ባደረገው የጀግንነት ተግባራቱ አሁንም እንደ ጀግና እየታየ እንደሆነ መጽሔቱ ላይ ያሳያል። ሬክስ ከእስር ቤት ከወጣ በኋላ በህብረተሰቡ ዘንድ የሚናቅ ባይሆንም ይልቁኑ በህዝብ ዘንድ ሁልጊዜ አይን ውስጥ የሚገባና በጋዜጠኞች የተሳደደ ሆኗል። ይህ በእርግጥ ሬክስን ምቾት እንዲሰሙ አድርጎታል። እናም በዚህ ጊዜ የራሱ ህሊና ወይንም የተለየ ጎኑ በአካላዊ ዓለም ውስጥ ይታየዋል። እንደምናየው የእሱ ተለዋጭ ተፈጥሮ ከራሱ የበለጠ ስሜታዊ ተፈጥሮ ነው። ልክ ሬክስ መገኘታቸውን መሸከም እንደማይችል ሲያውቅ ወዲያውኑ ተነስቶ ጠረጴዛውን በጋዜጠኞቹ ላይ ወረወረው። እንደ እውነቱ ከሆነ ግን አሁን ባለው ውጥረት የተነሳ ለስሜቱ መልቀቂያ ሆኖ የሚያገለግለው ምናብ ብቻ ነበር። ሬክስ በብዙዎች እንደ ጀግና ቢነገርም፣ ነገር ግን አሁንም አንዳንድ የጀግንነት ጥረቱን የማይወዱና እንደ እብድ የሚቆጥሩት ሰዎች አሉ። ከዚያም ሬክስ ወደ ጓደኛው ሄዶ ብዙ ሰዎች ወደ እሱ ስለሚሳቡ አሁን ህይወቱ እንደሰለቸው ነገረው። በመጨረሻ አሁን የሚኖርበትን ከተማ ትቶ ወደ ፊንላንድ ለመሄድ ወሰነ። በተጨማሪ ሬክስ ወደ ፊንላንድ ለመሄድ የፈለገበት ምክንያት በጣም ምክንያታዊ ነው። ምክንያቱም እስር ቤት በነበረበት ጊዜ ወረቀት በምራቁ አርሶ በስትሮ ሲተኩስ በትክክል ፊንላንድ ላይ ነበር ያረፈው። ከዚያ በኋላ ትዕይንቱ ወደ ጫካ ይንቀሳቀሳል። ይህም አንድ ሰው ከብዙ ሰዎች ለማምለጥ ሲሮጥ ይታያል። ሰውየውን እያሳደዱት ያሉት ሰዎች በፊልሙ መጀመሪያ ላይ ያሉት ሰዎች ይመስላሉ። ይህ ማለት እነዚህ ሁሉ ክስተቶች የሚፈጸሙት በፊንላንድ ውስጥ ነው። ይህም የሬክስ የቀጣይ መድረሻ ይሆናል። ከዚያም የሆነ ሰው አስፈሪ በሚመስል ኃይለኛ ፍጡር በኃይል ይጎተታል። ወደ ሬክስ ስንመለስ አሁን በአውሮፕላን ማድረፊያው ደርሷል። እናም እንደተለመደውም ገና እዛ ከመድረሱ አንድ ወጣት እሱን መቅረጽ ጀምሯል። በተጨማሪ ሬክስ እሱን የሚከታተሉ ባልና ሚስት እንዳሉም ያስተውላል። ነገሮች እንደገና መጋነን ሲጀምሩና ሰዎች እሱን መቅረጽ ሲጀምሩ የበለጠ ይናደዳል። በመጨረሻም ወደ መጸዳጃ ቤት ለመሄድ ወሰነ። ሆኖም ከኋላ የነበረው ሰውዬ መጸዳጃ ቤት ገብቶ ሬክስን ሽንት ቤት ውስጥ እያሾለከ ያየዋል። ሬክስ ወደ መቀመጫው ሲመለስ የሰውየው ሚስት ደግሞ እንግዳዊ የሆነ አስፈሪ ፈገግታ ታሳየዋለች። ሬክስ ፊንላንድ ከደረሰ በኋላ ታክሲ እየጠበቀ ነበር። ሆኖም ግን ከሩቅ አንድ ታክሲ ሹፌር እያየው ነበር። የታክሲው ሹፌር ወዲያውኑ ሌላ የታክሲ መስመር ቆርጦ ከፊት ለፊቱ ይቆምለታል። ሬክስ በታክሲ ውስጥ ከገባ በኋላም ሹፌሩ የማደንዘዣ ጋዝ ይለቅበታል። ሬክስም ቀስ በቀስ ራሱን ሳተ። ፊልሙ ከዛ በአንድ ቤት ውስጥ አንድ ቤተሰብ እራት ሲያዘጋጅ ይታያል። እና ምንም የሚያጠራጥሩም አይመስሉም። የሚያስደንቀን ነገር ቢኖር ግን ሬክስ ታስሮ በቤታቸው ምድር ቤት ውስጥ ነው ያለው። በዚህ ጊዜ የሬክስ እጆቹ ታስረዋል፣ እናም አንዱ እግሩ ተቆርጧል። ይህን የተገነዘበው ሬክስ ለመጮ ይሞክራል። ነገር ግን ከኋላው አንድ ሰው አስቆመው። ሬክስን አፉን እንዲዘጋ ያደረገው የሬክስ ህሊና ነው። ከዚህ በኋላ በእሱ ላይ ለደረሰው ነገር በመጮ ስሜቱን ለማቅለል ሬክስን ይወክላል። በእውነቱ ህሊናው ከሱ የበለጠ ብልህና አሳዛኝ ሆኖ ይታያል። እናም በሬክስ ህይወትና ሞት ውስጥ ትልቅ ሚና ይጫወታል። በተጨማሪም በሬክስ ላይ የሚከሰተውን ማንኛውንም ክስተትና በአሁኑ ጊዜ እየተከሰተ ያለውን ሁኔታ መተንተን ይችላል።
ህሊናው መልከታውን ከጨረሰ በኋላ አሁን በሱ ላይ የደረሰው ክስተት ፍጻሜዎቹ ካሮፕላን ማረፊያ የወጡት ባለና ሚስተናቸው ሲል ይደመድማል። ሪክስ ባለበት ሁኔታ ሲያለቅስ ህሊናው ሊቋቋመው አልቻለም። እናም ከዚያ ለመውጣት መንገዶችን ማሰብ ይጀምራል። ነገር ግን እጆቹ የታሰረበት በጣም ከመጥበቁ የተነሳ ህሊናው ራሱን ከዚህ ለማትረፍ ሌሎች ቅዶችን ማውጣት ጀመረ። እንደ ህሊናው ከሆነ ሰውየው በድንገት ብቅ ካለ ራሱን እንደሳተ ማስመሰል አለበት። በተጨማሪም በዙሪያው ብዙ ብስክሌቶችን ካስተዋለ በኋላ እሱን ያጋቱት አጋቾች ቤተሰብ እንደሆኑ ይገምታል። ይህ በእንዲህ እንዳለ ሁሉም የቤተሰቡ አባላት ቀድሞውኑ ከሬክስ በላይ ተገኝተዋል። ነገር ግን በቤተሰብ ውስጥ ያለው ትንሹ ልጅ ኦላቪ ገና አልተኛም እና በዚህ ጊዜ ስለ ታጋቹ ለማወቅም ጉጉት አለው። ገመዱን ለመፍታት በቂ ጊዜ ያላገኘው ሬክስ በጥርሱ ለመፍታት ይሞክራል። ትንሹ ልጅ ግን ሬክስ ወደ ተያዘበት ምድር ቤት ለመውረድ ወሰነ። ይሁን እንጂ ገመዱ በጣም ወፍራም ስለሆነ የሱ ጥረት ከንቱ ነው። ትንሹ ልጅ ትንሽ ቆይቶ ወደ ክፍሉ ገባ። ሬክስም ወዲያውኑ ራሱን እንደሳተ አስመሰለ። ከዚያም ሬክስ የመጣው ሰው ህፃን መሆኑን አወቀ። ስለዚህ አንድ እቅድ አወጣ። እሱም ከዚያ ቦታ ለመውጣት ልጁን እንደ ኢንሹራንስ መጠቀም ነው። ኦላቭን ለማሳመን ሞከረ። ድንገትም በተቆረጠ እግሩ ፊቱን መታውና በሁለቱም ጭኑ ቆልፎ ያዘው። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ፊልሙን ላይክ በማድረግ አበረታቱኝ። ብዙም ሳይቆይ እህቱ ታናሽ ወንድሟ አልጋ ላይ እንዳልሆነ ስለተገነዘበች ምድር ቤት ውስጥ እሱን ለመፈለግ ወሰነች። ይቺ ሴት አሊያ ትባላለች። እናም ከዚህ በፊት ከብዙ ወንዶች ለመሸሽ ስትሮጥ የነበረችው ልጅ ነች። ይህም በዚህ ጊዜ ሬክስን ያገቱት ቤተሰቦቿ መሆናቸውን ያስረዳል። ሬክስ አሊያ ልትገድለው ከሞከረች የልጁ አንገት እንደሚሰብረው አስፈራራት። ነገር ግን ሬክስ በጊዜው በጣም ዝሎ ስለነበረ ኦሊቭን በድንገት ለቀቀው። ይህም ከዚያ ለመውጣት ዋስትናውን እንዲያጣ አደረገው። ኦላቪ በክፍሉ ውስጥ ራሱን ስቶ ሲገኝ ያ በሽተኛ ቤተሰብ በፍጥነት ወደ ሆስፒታል ወሰደው። እናትየው አሊያን ታናሽ ወንድሟን እንደጎዳችው ስላሰበች አሊያን በጥፍ ይመታቻት። እዚህ ጋር የሚታየው አሊያ ከቤተሰቧ የተለየ ተፈጥሮ እንዳላትና ሬክስ ከዚህ ለመውጣት ጥሩ አጋጣሚ ልትሆነው ትችላለች ብለን መደምደም እንችላለን። አሊያ በድንገት ፈገግ ብላ ራሷን ከሬክስ ጋር እንደተጋባሽ ስታስብ ስናይ ደግሞ እድሉ በጣም ይጠናከራል። ይህም ማለት በመጀመሪያ እይታ በሬክስ ተማርካለች። ቤተሰቦቿ በሆስፒታል ውስጥ ስላሉ አሊያ ሬክስን ለማየት ወዲያውኑ ወደታች ወረደችና እግሩን አከመችለት። ከዚያም አሊያ ስሜቷን ለሬክስ ገለጸችለት። በዚህ ጊዜ ነው ቤተሰቦቿ እንዴት ሰዎችን አፍነው ለታላቅ ወንድሟ ምግብ አድርገው መመገብ እንደጀመሩ በታሪክ መተረክ የጀመረችው። የመጀመሪያ ወንድሟ ከተወለደበት ጊዜ ጀምሮ የሰው ስጋ እንዲመኝና እንዲበላ በሚያደርገው የጤና መታወክ እየተሰቃየ ነበር። በህፃነቱ አባቱን መንከስ መጀመሩ ይህንን እንዲያውቁ አድርጓቸዋል። ስለዚህም ከዚያ ክስተት ጀምሮ ቤተሰቦቿ የታላቅ ወንድሙን ረሃብ ለማርካት ሲሉ ሰዎችን ማፈን ጀምረዋል። ምንም እንኳን አሊያ በዚህ ባትስማማም ማለት ነው። ታላቅ ወንድሟ የግለሰቡን ስጋ ባልወደደበት ጊዜ ደግሞ ሌላ ተወጋጅ ለማግኘት ይገደዳሉ። ቀን በቀን ይህንን መቀበል ያቃታት አሊያ በጣም ብዙ ጊዜ ከቤተሰቦቿ ለማምለጥ ሞክራለች። ነገር ግን አሊያ በአባቷ በተሰራ የእንጨት ቤት ውስጥ እስኪያስሯት ድረስ ሁልጊዜ ሁሉንም ሙከራዋን አክሽፈውባታል። ታሪኩን ከተናገረች በኋላ አሊያ ለሬክስ ማዘን ጀመረች። እናም ቢላ መሬት ላይ ትታለት ሬክስ ቢላውን ራሱ እንዲወስድ ጠየቀችው። ነገር ግን ሬክስ አግኝቶት ገመዱን ሊቆርጥ ሲሞክር የአሊያ ሶስት ወንድሞች በድንገት መጡና ሬክስን ወዲያውኑ ሊገድሉ ታሰቡ። ከዚያም ሬክስ ወዲያውኑ ራሱን እንደ ሳተ አስመሰለ። እናም እቅዱ ተሳክቶለታል፣ ምክንያቱም ወንድማማቾቹ ፍላጎታቸውን ሰርዘውታል። ይህ በእንዲህ እንዳለ የራሱ የግል ህሊናው በጣም የተናደደ ይመስላል። እናም በእርግጥ ህይወታቸውን ማጥፋት ፈልጓል። እነዚህ ሰው በላ ቤተሰቦች ለመብላት የተሳሳተ ሰው እንደመረጡ በቅርብ እንመለከታለን። ከዚያ በኋላ የሬክስ እግር ቀድሞ በፋሻ የታሰረበትን ያስተውሉና ወዲያውኑ አሊያን ክፍሏን ፍለጋ ሄዱ። ነገር ግን አሊያ በምድር ቤት ውስጥ ተደብቃ ነበር። በድንገትም ወንድሞቿ ወደዚያ ተመልሰው መጡ። ከዚያ በኋላ ሬክስን የሆነ ፈሳሽ በመርፌ ወጉት። ይህም በድንገት በጣም እንዲስቅ ያደርገዋል። ሬክስ ዘራፊዎችን ያኔ ከስምንት ዓመት በፊት በባንክ ውስጥ ሲዋጋ ተመልሰን እናያለን። በመጨረሻም ሬክስ እዚህ ያሉትን ዘራፊዎች ሁሉ በገደለ ጊዜ ምን ያህል ጭካኔ እንደነበር እናያለን። በዚያን ጊዜ ህሊናው ሲቆጣጠረውና በዚህ አይነት ጭካኔ የተሞላበት ድርጊት እዚያ ላሉ እንግዶች ሁሉ ጀግና ለመሆን እንደቻለ ይታያል።
በመጨረሻ ሬክስ የሚወዳትን ሴት ለማዳን ሲሞክር ዘራፊው ሬክስ እዚያ ማን እንደሚሞት ግድ ባለመስጠቱ ፈራ። ማዲን ከለቀቃትም በኋላ ሬክስ በራሱ ወሊና ተመርቶ ዘራፊውን በጥይት ተኩሶ መታው። የወንበዴው መሳሪያ በድንገት ወደ ቁም ሳጥን ውስጥ ተተኮሰ። ቁም ሳጥን ውስጥ ተደብቀ የነበረችው የባንክ ሰራተኛ በተተኮሰው ሽጉጥ ህይወቷ ሲያልፍ አሳዛኝ ነገር ተፈጠረ። ስለዚህም ሬክስ ፍላጎቱን ለማርካት የሌሎችን ህይወት መስዋዕት አድርጓል በሚል የ8 ዓመት እስራት የተፈረደበት በዚህ ምክንያት ነው። በተጨማሪም የሬክስ ፍርድ በጣም ረጅም ስለሆነ በሱ ተስፋ የቆረጠችው ማዲ እንዲፈታ በመጠባበቅ ጊዜዋን ማጥፋት ስላልፈለገች ግንኙነታቸውን ለማቋረጥ ወሰነች። ከዚያም ወደ ሬክስ እንመለሳለን። ንቃተ ህሊናው ሲመለስ በዚያ ጊዜ እግሩ በነዛ አውሬዎች እየተቆረጠ እንደሆነ ያስተውላል። ከዚያም በሰባራ እግሩ መጥቶ ይጥለዋል። ይህም ሰውየው ተጨማሪ ማደንዘዣ ሬክስን ለመውጋት መርፌ ለማምጣት ሄደ። በተመሳሳይ ጊዜ ሬክስ እጆቹን አሊያ በሰጠችው ቢላ የታሰረበትን ገመድ ለመቁረጥ ይሞክራል። ሰውየው ወደ እሱ ሲመለስ ሬክስ በፍጥነት ቢላውን ጆሮ ግንዱ ላይ ወጋው። ምንም ጊዜ ሳያባክንም ሬክስ አሁን ከዚያ ለማምለጥ የሚያስፈልጉትን አንዳንድ መሳሪያዎችና ቆችን ይፈልጋል። እንደ እድል ሆኖም በሚቀጥለው ትዕይንት ውስጥ የሚረዳውን መሳሪያ ያገኛል። ሬክስ እግሩ ላይ ባሰረውም የጎልፍ መጫወቻ በመተማመን ወደ ላይኛው ፎቅ ለመድረስ የቻለን ሁሉ ጣረ። ከታችኛው ክፍል ለመውጣት ከቻለ በኋላ ህሊናው አሊያን ከቤት ይዟት እንዲወጣ ይነግረዋል። ከዚያም ሬክስ ከቤት ወጥቶ ስለ ህሊናው ቃላት እንደገና ያስባል። ከዚህ በኋላ ስለሚያደርጉት ነገር ውሳኔ ወሰኑ ይመስላል። ሁለቱ ወላጆችም ከሆስፒታል ወደ ቤት ሲመለሱ ከቤታቸው ፊት ለፊት ባለው የደም እድፍ ደነገጡ። በዚያ ጊዜ ልጆቻቸው አሁንም ተኝተዋል። ወላጆቻቸው ሰብስበዋቸውም ሬክስ እንዲያመልጥ በመፍቀዳቸው ወቀሷቸው። ሬክስ ከፖሊስ ጋር ተመልሶ እንዳይመጣ በመፍራትም ከቤት ለመውጣት አቀዱ። ግን እቅዳቸው የከሸፈ ይመስላል። ሬክስ ከጠረጴዛው ስር እየጠበቃቸው ነበር። በሚስማር ሽጉጥም አንድ በአንድ ዋጋቸውን ይሰጣቸው ጀመር። ሬክስ እናትየውን ለመምታት ሲሞክር የሚስማር ጥይቶቹ አለቁ። እናም እናትየውን በተቆረጠ እግሩ ላይ ባሰረው የጎልፍ መጫወቻ ጭንቅላቷን መታት። ልጁ ክስተቱን ሲመለከት ሬክስን ለማጥቃት ሞከረ። ነገር ግን ሬክስ በፍጥነት ቢላዋ ሆዱ ላይ በመወርወር እንዲሞት አደረገው። ከዚያም አሊያ ገና ከንቃተ ህሊናዋ የነቃቸዋን እናቷን ገደለቻት። ከዚህ ሁሉ ዘግናኝ ክስተትም በኋላ አሁንም ነፃ ለመሆናቸውን ያውቃሉ። ምክንያቱም የአሊያን ሰው በላ ታላቅ ወንድም መጋፈጥ ስላለባቸው ነው። ወንድሟ በመጨረሻ ታየ። ልክ እንደ ጭራቅ ከትልቅ ሰውነቱ ጋር በደረጃው ወረደ። በመጨረሻም ሬክስና ሰው በላው እርስ በእርሳቸው ይጣሉ ጀመር። እናም ሬክስ የማቀዝቀዣ ወንበር አጥብቆ ሲይዝ በውስጡ የቀኝ እግሩን ቁራጭ እንዳለ ተመለከተ። ደስተኛም ሆነ፣ ምክንያቱም ቀኝ እግሩ አሁንም በሰው በላው እንዳልተበላ አወቀ። ከዚያም ቀኝ እግሩን አንስቶ ወዲያውኑ ወደ ሰው በላሹ አፍ ውስጥ ሰካው። ይህ ሁሉ ካለፈ በኋላ ሬክስ አሊያን ወደ አሜሪካ ወሰዳት። አንድ ቀን ምሽት ሬክስና አሊያ ከጓደኞቻቸው ጋር በአንድ ቦታ ሲዝናኑ ታዩ። ከጓደኞቻቸው አንዷ አሊያን በሚያስቀና መልኩ ሬክስ ላይ ፍላጎት ያላት ታስመስላለች። በዚያን ጊዜ አሊያም ልክ እንደ ሬክስ ተመሳሳይ ተለዋጭ ግንዛቤ ያላት የምታስቀናትን ሴት ስለ መግደል አስባለች። ይህም የሚያሳየው ሁለቱም ከሞላ ጎደል ተመሳሳይ የሆነ ተለዋጭ ህሊና ስላላቸው ፍጹም ተዛማች መሆናቸውን ነው። ይህ በእንዲህ እንዳለ ከጉዳቱ ያገገመው የአሊያ ቤተሰብ ትንሹ ልጅ የቤተሰቡን ሞት ለመበቀል አስቧል። እዚያ ጋር ፊልሙ ያበቃል። አሁን ያያችሁት ፊልም ከተመቻችሁ እዚህ ጋር ያስቀመጥኩላችሁ ፊልምም በእርግጠኝነት ይመቻችኋል። በጣም ቆንጆ ፊልም ነው። ፊልሙን በመንካት ተጋበዙልኝ። አመሰግናለሁ።